ይሄን አደጋ ሲንሰማ ጎረቤት የሆነው ወንድም የሆነው የጎፋ ህዝብ ላይ በኡባ ደብረ ጸሐይ ወረዳ በዛባ ህዝብ ላይ ደረሰውን አደጋ ለመጠየቅ ለማጽናናት አብሮነታችን ወንድማማችነታችንን ለመግለጽ የደቡብ ኦሞ ዞን አመራር ካቢኔ ዛሬ እዚህ ተገኝተናል። ስናይ በጣም ሚያሳዝን እኔም ባጋጣሚ እዚህ አካባቢ ነው ያደኩት ቅርብ ነው እዚህ የተወለድኩበት እና ያደኩበት ዛባ ሁሉ ጊዜ የሚመላለስበት እና ያደኩበት ከተማ ነው። አባቴም አልነገረኝም አያቴም ሲያወራ አልሰማውም እንደዚህ አይነት ትንሽ ወንዝ አደጋ አድርሶ በጎርፍ እንዲ አድርጎ ነበር ተብሎ ታሪክ እኔ አልሰማውም። ባዶ እጅ ከምንመጣ ብለን ትንሽ የነገር ይዘን መተናል። የአንድ 300 ሺህ የሚሆን ብር ግምት ያለው እህል ዱቄት ይዘን መተናል። እንግዲህ በቀጣይ ይሄን ህዝብ መልሶ ለማቋቋም ከፍተኛ ወጪ እንደሚጠይቅ ሁኔታው ያሳያል። ይሄ የሚጠይቀውን ወጪ ተጋርተን ከጎፋ ዞን ጋራ ሆነን በጋራ ይሄን ህዝብ መልሶ ለማቋቋም በሚደረገው ሂደት ውስጥ እንረባረባለን። እግዚአብሔር ያጽናችሁ አይዟችሁ ከጎናችሁ ነን ማለት እንፈልጋለን። ህጻናት፣ ሴቶች፣ አቅመ ደካሞች፣ መምህራን ሙሉ በሙሉ ቤታቸው ተወስዶ 23 አስክሬናቸው በብዙ መከራ ተፈልጎ የተገኘ ነውና እንዲህ አይነት የተፈጥሮ አደጋ ሊከሰት ይችላል ግን በጣም ለኛ ተአምር ነው የሆነብን ማለት ነው። እኔ እስካሁን ድረስም ማመን አልቻልኩም። ምክንያቱም እንዲህ አይነት ጅረት ነው እንጂ ትልቁ ወንዝም የሚባል አይደለም። በዞ ወንዝ አለ ካጠገባችን ትልቁ ወንዝ ማለት ነው። እሱ እንኳን እንደዚህ አይነት ወጥቶ ከኮርስ ወጥቶ ይህን ያህል ጉዳት ሲያደርስ አልታየምና በዛ ሌሊት ምን ተከሰተ የሚለው እስካሁን ለኛ ትንግርት ነው። ደቡብ ኦሞ በተለያየ ጊዜ ከጎናችን ነው፣ ስንደጋገፍ ቆይተናል። አብሮነታችን በዚህ ጊዜም በሌሎች ጊዜም የሚታወቅ ስለሆነ ተጠናክሮ የሚቀጥል ነው። ለእኛ ዞን ለደረሰብን አደጋ ለዛባ ህዝብ ብለው ድጋፍ ይዘው ስለመጡ እጅግ በጣም ላመሰግናቸው እወዳለሁ ማለት ነው። ደቡብ ኦሞ ዞን የራሱን አመራር ይዞ የዞኑ አስተዳዳሪ አንድነታችን ለመግለጽ ከጎናችን በዚህ ሰዓት ላይ በችግር ጊዜ ጎፋና ደቡብ ኦሞ እኛ አንድ ነን። ስለዚህ በዚህ ሰዓት ላይ በችግር ጊዜ ስለደረሱ በራሰና በወረዳው መንግስት ስም በህዝብ ስም ላመሰግናቸው እወዳለሁ።